የምኖረው በዚህ ባለፈው ወረዳ 02 ቀበሌ ነው። እንደገና ጀምር። ስሜ አባ ያጉማስ እባላለሁ። የምኖረው በዚህ በሻወር ባለፈው ወረዳ በሻወራ ከተማ 02 ቀበሌ ነው። ያው ተሰማርቼም ሰራው ደግሞ በጣውላና ፈርኒቸር ስራ ነው፣ በብረታ ብረት። እና ይሄ እኛ ስራ ማለት ነው መብራት በጣም አስቸጋሪ ነው። አይደለም ትርፍልና ተርፍ ቀርቶ ኪሳራ እየዳረገን ነው። ከኪሳራም አልፎ ማለት ነው ራሳችን መምራት አልቻልንም፣ የቤት ክራይ መክፈል አልቻልንም። እኛ ብቻ ማርለንም ብዙ ወጣቶች ማለት ነው ሞባይል ጥገና፣ ሞባይል ሴንተር ቤቶች አሉ፣ ጸጉር ቤቶች አሉ፣ ሆቴሎች፣ ትንንሽ ግሮሶሪ ያላቸው ከገጠር የሻይ ምናምን ተቀብለው መጣው ስራ የጀመሩ ልጆች አሉ። ኢቭን የቤት ክራይ እያጡ ማለት ነው ቤት እየዘጉበት ሁኔታ ነው ያለ። ለምን አሁን በበጋ ወቅት ላይ የቀዘቀዘም የሚጠቀም ሰው አለ። ግን ይህ መብራት ባለመኖሩ ሁሉም ሰው በቃ ወጣቶች ለኪሳራ እየተዳረጉ ነው። በተለይ እኛ ማለት ነው እኛ አሁን በተለይ የፈንድ ብር ተበድረን የምንሰራ ሰዎች አለን። አይደለም ልንመልስ ቀርቶ በሰዓቱ ባለመመለሳችን ማለት ነው ከብዙ ከመንግስት እንትኖች እየመጡ የሚጨቀጭቁ ሁኔታ ነው ያለ። እኛ ደግሞ መስራት አልቻልንም። እና ይህ የመብራት ጉዳይ ማለት ነው ምላሽ እንዲሰጠው እንፈልጋለን። ሲቀጥል ደግሞ ማለት ነው ባለፈው የብሬከር ላለፋ መጣ ተብሎ ማለት ነው ስብሰባ ላይ ተሰብስበን ብዙዎቻችን አጨብጭበናል። ያ ብሬከርስ የት ደረሰ? ምንም አሁን አቤት የሚለን የለም። በቃ በዚህ ጉዳይ ላይ ማለት ነው የመብራት ጉዳይ ምንም ለኛ ለጋራጆች ብቻ አይደለም እንደነገርኳችሁ፣ በቃ አጠቃላይ ለከተማው ማለት ነው። አልፎ አጸደ ማርያም አለ፣ አምቻው አለ። በዚህ ማለት ነው መብራት ተጠቃሚ ማዛብዛሉ በጣም ብዙ ወጣቶች ማለት ነው። በመብራት አለ በመኖሩ ማለት ነው ወጣቶች አሁን እኛ ባለሙያ ብንፈልግ አናገኘም። ለምን ብትይኝ ማለት ነው አንድ ባለሙያ ከዚህ ስራ ይጀምራል፣ መብራት ሳይኖር ሌላ ቦታ ይሄዳል፣ ነገ ደንበኛ ይመጣል፣ ያ ስራ አላለቀም፣ ያ ባለሙያ ጥሎት ይሏል። በዚህ ምክንያት ነው እኛ እንጓተታለን። ደንበኛ ጋር የመጣለት ባህሪም አለ፣ ሊመቱንም የሚደርሱ ሰዎች አሉ። እና አይነን በቃ አላር መንግስት እንዴት እንደማየው እኔ ራሴ በቃ ግራ ገብቶናል ይሄ ነገር። ስለዚህ አሁን ወደ ስተፍት ምላሽ ቢሰጠውና ዘላቂ መፍትሄ ቢኖረው። ሲቀጥል ደግሞ ምንድነው ቢያንስ እንኳን እዚህኛውን ተጎንደር ነው የኛ ማለት ነው ቢል ምናምን ወደልጊ ነው፣ ግና ደግሞ መብራቱ የመጣ በዚህ ነው በጎጃም ነው። አሁን እኛ የሆነ ነገር ተበላሸ ሲባል ይስማላ ነው፣ የተበላሸ ሲባል የት ነው የሚሉ ዳንግላ ነው፣ ተበላሸ ሲባል የት ነው የሚሉ ነው ድሩ ቤቴ ነው የሚሉ። ከዛ በኋላ ከጎንደር ተደውሎ ወደ ሻውራ ተደውሎ እዛ በኋላ ክልል ላይ እንደዚህ አይነት ነገር ነው የሚሰራው። ለምን በቃ እኛ እየተጎዳነ ነው ያለነ ከዚህ ወደዚህ ያለፈ መብራት ስለሌለ ማለት ነው። በቃ ከዚህ ወደዚህ ያለፈ መብራት የለም እኛ ብቻም ስለሆነ በቃ መጨረሻም ስለሆነን በቃ። ስለዚህ እኛ እኔ የምለው በራሴ በቃ እዛው ክልል ላይ ቢሆንልንና ብሬከሩ ማለት ነው ክልል ላይ ሆኖ በቃ አለ አይደል ከዛው ቢቆጣጠሩልን መብራት ዋና በቃ መብራት ከሌለ ከተማው ራሱ የተወረረ ነው የሚመስለው። በጣም በቃ በጣም ይቀፈፋል። የእውነት በቃ ምንም እንትን የለም በቃ የስራ ግባት የለም በቃ በቃ ዋናው መብራት ነው። ውሃ አሁን ውሃ በጣም ብዙ ሰዎች በዚህ ወቅት እንኳን 5 ብር ነው የምንገዛው። ለምን መብራት የለም